ሰላም ጤና ይስጥልኝ ክብራትና ክብራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሚ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የሆድ ድርቀት ካለባችሁ የሆድ ድርቀትን ለመከላከል የሚረዱ እንዲሁም ደግሞ ችግሩን ለመፍታት የሚረዱ ለሆድ ድርቀት መመገብ ያለባችሁን በርካታ ምግቦችን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክና ሼር በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄና ሐሳብ አስተያየት ካላችሁ በኮሜንት ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። ከሆድ ድርቀት ጋር በተያያዘ ባለፈው ቪዲዮ ላይ እጅግ በጣም ጥልቅ የሆነ የጤና ትምህርትን ሰጥቻችኋለሁ ማለት ነው። እሱን ቪዲዮ መመልከት ከፈለጋችሁ ስለ መንስኤው፣ ስለ መፍትሄው በአጠቃላይ በርካታ ነገሮችን ዝርዝር ያለው የቪዲዮውን ሊንክ በዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁኝ። ገብታችሁ መመልከት ትችላላችሁ። በዚህ ላይ የሆድ ድርቀትን ለመከላከል የሚረዱ ምግቦችን ደግሞ እነግራችኋለሁኝ። የሆድ ድርቀት ብዙ ሰዎችን የሚያጠቃ የተለመደ ሁኔታ ነው። የሆድ ድርቀት ማለት የአንድ ሰው የአንጀት እንቅስቃሴ ሲቀንስ ወይም ደግሞ ሰገራ ለማሳለፍ ወይም ደግሞ ለማስወጣት ስትቸገሩ የሚከሰት የጤና ችግር ነው። የሆድ ድርቀት ያለባቸው ሰዎች ጠንካራ፣ ደረቅ ወይም ደግሞ የተከማቸ ሰገራ፣ ትናንሽ ድንጋዮች ወይም ደግሞ እብነ በረድ የሚበስሉ ሰገራ ማድረግ፣ በአንጀታችሁ እንቅስቃሴ ወቅት ወይም ደግሞ በሰገራ ወቅት ህመምናም ምቾት ማጣት፣ አንጀትን ሙሉ በሙሉ ባዶ ማድረግ አለመቻል ስሜት ወይም ደግሞ ሰገራ አድርጋችሁ ያለመጨረስ ስሜት መሰማት፣ ሆዳችሁ ሙሉ የመሆን ስሜት መሰማት፣ የምግብ ፍላጎት ማጣትናም እብጠት ያሉ ምልክቶችን ታያላችሁ። ከሆድ ድርቀት ዋነኛ መንስኤዎች ውስጥ አንዱ ዝቅተኛ የሆነ የፋይበር አመጋገብ ነው። ፋይበር ማለት በሰውነታችን የማይፈጭ የካርቦሃይድሬት አይነት ነው። በሰገራችን ላይ ብዙ ውሃ እናም እርጥበትን ለመጨመር ይረዳል። ይህም ሰገራችን በቀላሉ እንዲያልፍ ወይም ደግሞ እንዲወጣ ያደርገዋል። በተጨማሪም ፋይበር በአንጀት ውስጥ ያሉትን ጠቃሚ ባክቴሪያዎችን ይመግባል። ይህም የምግብ መፈጨትንና አጠቃላይ ጤናን ያሻሽላል። ስለዚህ በፋይበር የበለጸጉ እናም የሆድ ድርቀትን ለመከላከል ወይም ደግሞ ለማስታገስ የሚረዱ እጅግ በጣም በርካታ ምግቦችና መጠጦች አሉ። እነዚህን አንድ በአንድ እነግራችኋለሁኝ። አንደኛ፣ የሆድ ድርቀትን ለመከላከል በቂ ፈሳሽን መውሰድ አለባችሁ። በቂ ፈሳሽ መውሰድ በሰገራ ላይ እርጥበትን ይጨምራል። ይህም ሰገራችሁ ለስላሳ እንዲሆንናም ለማለፍ ቀላል ያደርገዋል። የሰውነት መሟጠጥ ወይም ደግሞ በቂ ፈሳሽ አለመኖር የተለመደ የሆድ ድርቀት መንስኤ ነው። አንድ ሰው ሲደርቅ ወይም ደግሞ በቂ ፈሳሽ ሳያገኝ ሲቀር አንጀቱ በቂ ውሃን ወደ ሰገራ መጨመር አይችልም። ብዙ ውሃ መጠጣት ምልክቶቹን ለማስታገስ ወይም ደግሞ ለመፍታት እናም የሆድ ድርቀትን ለመከላከል ይረዳል። ስለዚህ በቀን እስከ 2.5 ሊትር ውሃን መጠጣት አለባችሁ፣ ወይም ደግሞ ሌሎች ፈሳሾችንም መውሰድ ይጠበቅባችኋል ማለት ነው። ሁለተኛ ደግሞ ፖም ወይም ደግሞ አፕልን መመገብ ነው። ፖም ወይም ደግሞ አፕል የሆድ ድርቀትን ለመቋቋም የሚረዳ ጣፋጭ የሆነ ፍሬ ነው። በአንጀት ውስጥ እንደ ጄል የሚመስል ንጥረ ነገር የሚፈጥርናም ሰገራን የሚያለሰልስ ፔክቲን የሚባል የፋይበር አይነት አላቸው። አፕል በቆዳው እናም በፍሬው ውስጥ የማይሟሟ ፋይበርን ይዛል። ይህም በሰገራ ላይ እርጥበትን የሚጨምርናም የመጓጓዝ ጊዜውን ያፋጥነዋል። አንድ መካከለኛ ፖም ወይም ደግሞ አፕል በቆዳው ላይ 4.8 ግራም ፋይበርን ይሰጣችኋል። ሶስተኛ ደግሞ ቺያ ሲድስ ነው። ስለ ቺያ ሲድስ ቪዲዮ ሰርቻለሁ በስፋት። ስለ ቺያ ሲድስ ጥቅሞች በቻናሌ ላይ ገብታችሁ መመልከት ትችላላችሁ። ቺያ ሲድስ አንዱ የሆድ ድርቀትን ለመከላከል የሚረዳ ነው። ቺያ ሲድስ ከፍተኛ ፋይበር አላቸው። በ28 ግራም ቺያ ሲድ ውስጥ 10.6 ግራም
ፋይበርን ይሰጣል። ቺያ ሲድስ ውሃን የመምጠጥና ጄል መሰል ንጥረ ነገርን የመፍጠር ችሎታ አላቸው። ይህም ሰገራን ለማለስለስና መጠኑን ለመጨመር ይረዳል። ቺያ ሲድን በሰላጣ፣ በእርጎ፣ በአጃ ውስጥ ወይም ደግሞ በውሃ ውስጥ በማድረግ መጠቀም ትችላላችሁ። ቺያ ሲድስ ታዲያ ከሰውነታችሁ ፈሳሽን ስለሚመጥ ቺያ ሲድስን ከተጠቀማችሁ በኋላ በቂ ፈሳሽ መጠጣት አለባችሁ። አራተኛ ተልባ ነው። ተልባ ለስላሳ እናም ጥሩ ጣዕም ያላቸው ቡናማ ዘሮች ናቸው። በ28 ግራም ተልባ ውስጥ 7.8 ግራም ፋይበር አለ። ተልባ ከፍተኛ ፋይበር አለው። ከቺያ ሲድስ ጋር ተመሳሳይ ጠቀሜታ ያለው ዘር ነው ተልባ። ተልባ ዘሮች በተጨማሪም ጸረ ብግነት እናም አንቲኦክሲዳንትስ ውጤቶች ሊኖራቸው የሚችል ሊግናንስ እናም ፋይቶኬሚካልስን ይይዛሉ። አምስተኛ ኪዊ ነው። ኪዊ አረንጓዴ ፍሬ ነው። ጣዕም ያለውና ደብዘዝ ያለ ቆዳ አለው። በአንድ ኪዊ ፍሬ ውስጥ 2.3 ግራም ያክል የፋይበር ምንጭ ይኖራል። ኪዊ በተጨማሪም አክቲኒዲን የተባለ ልዩ ኢንዛይምን በውስጡ ይዟል። ይህም ፕሮቲኖችን ለመሰባበር እናም የምግብ መፈጨትን ለማሻሻል ይረዳል። አንድ ጥናትም እንዳመለከተው ለአራት ሳምንታት በቀን 2 ኪዊዎችን መመገብ የሰገራ ድግግሞሽን ለመጨመርና የሆድ ድርቀት ባለባቸው ሰዎች ላይ የአንጀት እንቅስቃሴ ተግባራቸውን ለማሻሻልም ይረዳል። ስድስተኛ የቤሪ ፍሬዎች ናቸው። በጣም ብዙ የቤሪ ፍሬዎች አሉ። እንደ ራስቤሪ፣ ብላክቤሪ እናም ስትራውቤሪ ወይም ደግሞ ኢንጆሪ ያሉ የቤሪ ፍሬዎችን መመገብ በጣም ድርቀትን ለመከላከል ይረዳል። የቤሪ ፍሬዎች በፋይበር የበለጸጉና የሆድ ድርቀትን ለማስታገስ ይረዳሉ። ሰባተኛ የሲትረስ ፍራፍሬዎች ናቸው። እንደ ብርቱካን፣ የወይን ፍሬ እናም ሎሚ ያሉ የሲትረስ ፍራፍሬዎች መንፈስን የሚያድሱ እናም ገንቢም ናቸው። ህዋሳትን ከጉዳት የሚከላከል እናም በሽታ የመከላከል አቅምን የሚያጎለብት ኃይለኛ አንቲኦክሲዳንትስ በሆነው በቫይታሚን ሲ የበለጸጉ ናቸው። አንድ መካከለኛ ብርቱካን 3.1 ግራም ፋይበርን ይዛል። የሲትረስ ፍራፍሬ ከፍተኛ የውሃ ይዘት ስላላቸው የሰውነታችንን እርጥበት ለመጠበቅና ሰገራንም ለማለስለስ ይረዳል። ስምንተኛ ስፒናችናም ሌሎች አረንጓዴ አትክልቶች ናቸው። ስፒናችናም ሌሎች አረንጓዴ ቅጠላማ አትክልቶች እንደ ጎመንናም ቆስጣ ያሉ ምርጥ የፋይበርናም የውሃ ምንጮች ናቸው። በተጨማሪም ጤናን ሊጠቅሙ የሚችሉ ብዙ ቪታሚኖችን፣ ማዕድኖችንና አንቲኦክሲዳንቶችንም ይሰጣሉ። አንድ ኩባያ የበሰለ ስፒናች ወደ 4.3 ግራም ፋይበርን ያቀርባል። ዘጠነኛ ስኳር ድንች ነው። ስኳር ድንች ጣፋጭ ስር ያለው አትክልት ነው። ከፍተኛ የፋይበር ይዘትም አለው። በአንድ መካከለኛ ስኳር ድንች ውስጥ 3.8 ግራም ፋይበር አለ። ስኳር ድንች የአይን ጤናንናም በሽታ የመከላከል አቅምንም ሊደግፍ የሚችል በሰውነታችን ወደ ቫይታሚን ኤ የሚለወጠውን ቤታ ካሮቲንን ይይዛል። አስረኛ ወይን። እነዚህ ፍራፍሬዎች በፋይበር የበለጸጉ ናቸው። በተጨማሪም ብዙ ውሃንም ይይዛሉ። ይህም በጠንካራ ሰገራ ላይ እርጥበት እንዲጨምር ይረዳል ማለት ነው። 11ኛ በፕሮባዮቲክስ የበለጸጉ ምግቦችን መመገብ ነው። ፕሮባዮቲክስ ማለት የአንጀት ጤናን ለማሻሻልና ሰገራን ለማለስለስ የሚረዱ ጠቃሚ ባክቴሪያዎች ናቸው። በፕሮባዮቲክስ የበለጸጉ ምግቦች የምንላቸው እንደ ኪፈር፣ እርጎ እናም ብዙ የወተት ተዋጽኦዎች በፕሮባዮቲክስ የበለጸጉ ናቸው። 12ኛ ባቄላ፣ አተርናም ምስር። ባቄላ፣ አተርና ምስር የጥራጥሬ ቤተሰብ አካል ሲሆኑ በፕሮቲንናም በፋይበር የበለጸጉ ናቸው። በተጨማሪም የምግብ መፈጨትን የሚቋቋምናም በአንጀት ውስጥ ያሉትን ጠቃሚ ባክቴሪያዎችን የሚመግብ የካርቦሃይድሬትስ አይነት የሆነውን ሬዚስታንት ስታርች አላቸው። 13ኛ ፕሮንስ። ፕሮንስ የደረቁ ፐልም ናቸው። በማለስለስ ወይም ደግሞ ላክሲቲቭ ውጤታቸው የሚታወቁ ፍሬዎች ናቸው። ሁለቱንም የሚሟሟ እናም የማይሟሟ ፋይበርን ይይዛሉ። በቀን 100 ግራም ፕሮንስን መመገብ ስር የሰደደ የሆድ ድርቀትን ለማከም የበለጠ ውጤታማ ነው። ስለ ፕሮንስ ፍሬ ብዙ ጊዜ ውጭ ያላችሁ ሰዎች ታውቃላችሁ ማለት ነው። ብዙ ጊዜ በሀገር ውስጥ ያላችሁ ሰዎች ፕሮንስ ላታውቁ ትችላላችሁ።
14ኛ ፒርስ ነው። ፒርስ የሆድ ድርቀትን የሚያቃልል ፍሬ ነው። ሁለቱንም የሚሟሟ እናም የማይሟሟ ፋይበር ያለው ሲሆን ከፖም ወይም ደግሞ ከአፕል ጋር ተመሳሳይ የሆነ የፋይበር ይዘት አለው። በተጨማሪም ሶርቢቶል እናም ፍሩክቶስ የተባሉትን ሁለት የስኳር አይነቶችን የሚይዝ ሲሆን በአንዳንድ ሰዎች ላይ የላክሴቲቭ ተጽዕኖ አላቸው። አንድ መካከለኛ ፒር ወደ 5.5 ግራም ፋይበርን ያቀርባል። 15ኛ ፊክስ የምንለው ነው። ፊክስ በፍሬሽነቱ ወይም ደግሞ በደረቁ ሊበላ የሚችል ጣፋጭ የሆነ ፍሬ ነው። በፋይበር የበለጸገ ሲሆን በ100 ግራም የደረቀ ፊክስ ውስጥ 7.7 ግራም ፋይበርን ያቀርባል። ፊክስ በአንጀት ውስጥ ያሉትን ጠቃሚ ባክቴሪያዎችን የሚመግቡ እናም የምግብ መፈጨትን ጤንነት የሚያሻሽሉ ንጥረ ነገሮችን ፕሪባዮቲክስን ይይዛሉ። ለ8 ሳምንታት በቀን 300 ግራም ፊክስን መመገብ የሰገራን ወጥነት ለማሻሻል እናም የሆድ ድርቀት ባለባቸው ሰዎች ላይ የሆድ ህመምን ይቀንሳል። 16ኛ ሩባርብ። ሩባርብ ቀይ ወይም ደግሞ አረንጓዴ ግንድናም መራራ ጣዕም ቅጠል ያለው ተክል ነው። ብዙውን ጊዜ በጣፋጭ ምግቦች ውስጥ ጥቅም ላይ ይውላል። ነገር ግን በጥሬው ሊበላ ወይም ደግሞ በጣፋጭ ምግቦች ውስጥም ሊበስል ይችላል። ሩባርብ ከፍተኛ ፋይበር አለው። በአንድ ኩባያ የተከተፈ ሩባርብ ውስጥ 2.2 ግራም ፋይበር አለ። ሩባርብ በተጨማሪም አንትራ ኪዩነንስ የተባሉ የላክሲቲቭ ተጽዕኖ ያላቸውና የአንጀት እንቅስቃሴን የሚያነቃቁ ንጥረ ነገሮችንም ይዟል። ስለዚህ ክብራትና ክብራን ተመልካቾቼ እነዚህ ምግቦች የፋይበር አወሳሰድን ለመጨመር ሰውነታችሁን ለማጠጣት ወይም ደግሞ የሰውነታችንን የፈሳሽ ሚዛንን ለመጠበቅና የአንጀትን ጤንነት ለማሻሻል ይረዳሉ። ነገር ግን ስር የሰደደ ወይም ደግሞ ከባድ የሆነ የሆድ ድርቀት ካለባችሁ ትክክለኛውን ምርመራ እናም ሕክምና ለማግኘት ዶክተራችሁን ማማከር አለባችሁ። ምክንያቱም አንዳንድ ጊዜ የሆድ ድርቀት ስር ሊሰድ ይችላል ማለት ነው። እናም ምልክቶቹ ሳይሻሻሉ እስከ 3 ወር ድረስ ሊዘልቁ ይችላሉ፣ እናም ከዛም በላይ። እንደዚህ አይነት ችግሮችን ስታዩ ሐኪም ማማከር ያስፈልጋል። እነዚህ የአመጋገብ ወይም ደግሞ የአኗኗር ዘይቤ ለውጦችን ታዲያ አርግታችሁ የአንድን ሰው የሆድ ድርቀት የህመም ምልክቶችን ለማቃለል በቂ ካልሆኑ ዶክተር ወይም ደግሞ የፋርማሲስት ባለሙያዎች የሆድ ድርቀትን ለአጭር ጊዜ ፈውስ እንድትጠቀሙ የላክሴቲቭ መድኃኒቶችን ያዙላችኋል ማለት ነው። እጅግ በጣም ብዙ አይነት የላክሴቲቭ መድኃኒት አይነቶች አሉ ማለት ነው። በሰውነታችን ፈሳሽን ለማቆየት የሚታዘዙ የላክሴቲቭ አይነቶች አሉ ማለት ነው። ሰገራን የሚያለሰልሱ የላክሴቲቭ አይነቶች አሉ። እጅግ በጣም በርካታ የላክሲቲቭ አይነቶች አሉ። እነዛን ከፋርማሲ በመግዛት ወይም ደግሞ በሐኪም ትዕዛዝ መጠቀም ትችላላችሁ ማለት ነው። ከሐኪም ትዕዛዝ ውጭ ታዲያ እነዚህን መድኃኒቶችን ከአንድ ሳምንት በላይ መጠቀም የለባችሁ። ምክንያቱም ሳይድ ኢፌክት ወይም ደግሞ የጎንዮሽ ጉዳት ስላላቸው ሐኪማችሁን ሳታማክሩ ለአንድ ሳምንት ብቻ መጠቀም በቂ ነው። ከዛ በላይ ከሆነ ግን ግዴታ ሕክምና ማድረግ አለባችሁ ማለት ነው። አብዛኛው የሆድ ድርቀት ችግር የሚከሰተው በአመጋገባችሁ ወይም ደግሞ በአኗኗር ዘይቤያችሁ ምክንያት ነው። ይሁን እንጂ ስር የሰደደ የሆድ ድርቀት አንዳንድ ጊዜ ስር የሰደደ የጤና ችግርንም ሊያመለክት ይችላል። የሆድ ድርቀትን ሊያስከትሉ የሚችሉ አንዳንድ የህመም ችግሮችም አሉ ማለት ነው። እነዚህም አይቢኤስ ካለባችሁ ወይም ደግሞ ኢሪቴብል ባውል ሲንድረም የምንለው፣ የተለያዩ የምግብ መፈጨት ችግሮች ካለባችሁ የሴሊያክ በሽታ፣ የስኳር በሽታ፣ ሃይፖታይሮይዲዝም፣ ዳይቨርቲኩላይተስ እናም ፕሮክታይተስ ያሉ የህመም ችግሮች ካለባችሁ የሆድ ድርቀት ሊከሰትባችሁ ይችላል ማለት ነው። እንዲሁም ደግሞ አንዳንድ መድኃኒቶች የሆድ ድርቀትንም ሊያስከትሉ ይችላሉ። የተለያዩ መድኃኒቶችን ለተለያዩ ህመሞች የምትወስዱ ከሆነ ማለት ነው። አሁን ለምሳሌ አንቲኢንፍላማቶሪ መድኃኒቶችን ወይም ደግሞ ኤንኤስኤአይዲስ የምንላቸውን ነን ስቴሮይዳል አንቲኢንፍላማቶሪ ድረግ የምንላቸውን እነዚህ መድኃኒቶች ህመምን ለማስታገስ ወይም ደግሞ ትኩሳትን እናም እብጠትን የሚቀንሱ መድኃኒቶችን የምትወስዱ ከሆነ በተለይ ከአርትራይተስ ችግር ጋር በተገናኘ እንዲሁም ደግሞ
አንቲ ሂስታሚን የምንላቸው መድኃኒቶች እነዚህ ለአለርጂ የሚውሉ መድኃኒቶች ናቸው። እነዚህን መድኃኒቶችን የምትወስዱ ከሆነ በተጨማሪም አንታሲድስ የምንላቸው መድኃኒቶች እነዚህ የደረት ማቃጠልና የምግብ መፈጨት ችግርን ወይም ደግሞ የጨጓራ አሲድን ለመመጠን ወይም ደግሞ ኒውትራል ለማድረግ የሚታዘዙ መድኃኒቶችን የምትወስዱ ከሆነ እንዲሁም ደግሞ ካልሲየም ቻናል ብሎከርስ የምንላቸውን እነዚህ እንግዲህ ከፍተኛ የደም ግፊትን ለማከም የሚውሉ መድኃኒቶችን የምትወስዱ ከሆነ እንዲሁም ደግሞ ዳይሪቲክስ የምንላቸውን ወይም ደግሞ በሰውነታችሁ የሚከማች ፈሳሽን በሽንት መልክ ቶሎ ቶሎ ለማስወጣት የሚረዱ መድኃኒቶችን የምትወስዱ ከሆነ እንዲሁም ደግሞ አንቲዲፕረሳንትስ ወይም ደግሞ የድብርት መድኃኒቶችን የምትወስዱ ከሆነ በተጨማሪም አንቲኮንቨልሳንትስ ወይም ደግሞ የሚጥል በሽታን ለማከምና ለመከላከል የሚውሉ መድኃኒቶችን ከወሰዳችሁ እነዚህ እንግዲህ የነርቭ ግፊቶች ከነርቭ ሴሎች ጋር የሚጓዙበትን መንገድ መደበኛ እንዲሆን የሚረዱ መድኃኒቶች ናቸው። እነዚህ መድኃኒቶችን የምትወስዱ ከሆነ እናም ኦፒዮይድስ ወይም ደግሞ ከፍተኛ ህመምን ለማስታገስ የሚወሰዱ መድኃኒቶችን የምትወስዱ ከሆነ እነዚህን መድኃኒቶችን የምትወስዱ ከሆነ ድርቀትን ሊያስከትሉባችሁ ይችላሉ ማለት ነው። ስለዚህ የሆድ ድርቀት የሚከሰትበት በጣም በርካታ ምክንያቶች አሉ። ዋናው የአኗኗር ዘይቤያችንና አመጋገባችን ቢሆንም በጤና ችግር ሊከሰትብን ይችላል። እንዲሁም ደግሞ መድኃኒቶችን የምንጠቀም ከሆነም ደግሞ በመድኃኒት አጠቃቀምም ሊከሰትብን ይችላል ማለት ነው። ስለ ሆድ ድርቀት መንስኤዎች ማወቅ ከፈለጋችሁ እንዳልኳችሁ የሰራሁት ቪዲዮ አለ፣ እሱን ተመልከቱት ማለት ነው። ታዲያ ክብራትና ክብራን ተመልካቾቼ ለሆድ ድርቀት ችግር መቼ ነው ወደ ህክምና ተቋም መሄድ ያለባችሁ የሚለውን ደግሞ እነግራችኋለሁኝ። ተገቢውን የአመጋገብና የአኗኗር ዘይቤ ለውጦችን አድርግታችሁ ካልተሻላችሁ እናም ከሐኪም ትዕዛዝ ውጪ ለአንድ ሳምንት ያክል ብቻ መድኃኒቶችን ወስዳችሁ የሆድ ድርቀት ካልተሻሻለ ግዴታ ህክምና ማድረግ አለባችሁ። ዶክተርን ማየት ወይም ደግሞ ህክምና ማድረግ የሆድ ድርቀት መንስኤው ምን እንደሆነ ለማወቅናም የአንጀት እንቅስቃሴንና ድግግሞሽን ለመጨመር ተስማሚ መፍትሄዎችን እናም ህክምናዎችን እንድታገኙ ይረዳችኋል ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና ትምህርቴ ይህንን ይመስል ነበር። የሆድ ድርቀት ካለባችሁ መመገብ ያለባችሁን በርካታ ጤናማ ምግቦችን ነግሬያችኋለሁ ማለት ነው። በቀጣይ ቪዲዮ ደግሞ የምሰራላችሁ የሆድ ድርቀትን ሊያስከትሉባችሁ የሚችሉ እናም የሆድ ድርቀትን ሊያባብስባችሁ የሚችሉ ምግቦችን በፍጹም መመገብ የሌለባችሁን ምግቦችን እነግራችኋለሁ ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክና ሼር በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።